ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁላችሁም በያላችሁበት የአክብሮት ሰላምታ ይድረስልኝ። እንዲሁ ዛሬ ወደ አሪፍ ወደ ሆነ ቦታ ዛሬ የምወስዳችሁ ይሆናል። ይህ ጉዞ ሀበሻ ነው። ጉዞ ሀበሻ ጋር ሁሌም እንጓዛለን። ዛሬ ውድ የቻናሌ ቤተሰቦች በእንጦጦ አሪፍ ቆይታ ይኖረናል። ሁላችሁም ወደ ቻና ወደ ላይቭ ገባ ገባ በሉ። ሼር፣ ላይክ፣ ሰብስክራይብ አድርጉት ቻናላችንን። ሁሉም የቻናላችን ቤተሰቦች ወደ ላይቭ ጎራ እንዲሉ ሼር በማድረግ ተባበሩ ማለት ነው። ወደ ቻናላ ቤተሰቦች ዛሬ በአዲስ አበባ አናት ላይ አዲስ አበባ አናት በእንጦጦ ተራራ ላይ እንገኛለን ማለት ነው። እንጦጦ ተራራ ምን ይመስላል፣ ቁልቁል አዲስ አበባስ ምን ትመስላለች የሚለውን ነገር አብረን እናያለን። እንዲሁም በእንጦጦ ፓርክ ውስጥ ምን ምን ነገሮች እንዳሉ እንደዚሁ የምናይ ይሆናል ማለት ነው። እንግዲህ ጉዞ ኢትዮጵያ ሁሌም ጉዞ ሀበሻ ሁሌም አዳዲስ ቦታዎች እናንተን በማስጎብኘት ሀገራችሁን በማሳየት የበኩሉን ጥረት ያደርጋል ማለት ነው። እናንተም ሁሌም እንደምታበረታቱኝ እንደምታግዙኝ አምናለሁ። ሁሌም ለዚህ ደግሞ ላመሰግናችሁ ወዳለሁ ማለት ነው። ወደ ቻናል ቤተሰቦች አሁን ወደ ላይ ገባ ገባ በሉ ማለት ነው። ውድ የቻናል ቤተሰቦች ይሄ የሱሉልታ በር የሚባለው የእንጦጦ በር መግቢያ ነው ማለት ነው። እንደሚታያችሁ ተስፋ አደርጋለሁ መጣን ብላለች አሞ። እንኳን ደህና መጣሽ ውድ ቤተሰብ፣ እንዴት ነሽ? ደህና ነሽ ወይ? እናት በዚህ እንግባ ወይስ እላይ? ማማ ወይ ማማ ወደ ታች ቁልቁል ማያቻው የት ጋር ነው? በዚህ በዚህ ልሂድ። ኖ አይደለም፣ ከላይ ሆነ ቁልቁል እንደዚህ ማሻ ወዳል። በየት ገብቼ በዚህ እና ቤት ይሻላል። ታዲያ በዚህ ብሄድ አገኘዋለሁ። አለ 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 እንዴት አለ ዛሬ እንጦጦ ነው ያለው ታሞዬ። እስኪ ሼር አድርጌ ብዙዎች እንዲመጡ ማለት ነው። አብረን እናሳልፋለን በእንጦጦ ፓርክ የተወሰነ ጊዜ።
ከዚህ በፊት አንድ ጊዜ ነበር የመጣሁት፣ ግን ያው በጣም ሰፊ ከመሆኑ የተነሳ ብዙ ቦታዎች አሉት ማለት ነው። ይሄ በር ላይ ነው። እሺ እንዴት ናችሁ? ወደ ላይ ጋለሪ አለ፣ በጋለሪ እንዲወጣ። እሺ አመሰግናለሁ። እንጦጦ ፓርክ በጣም ነው የሚያምረው። እንጦጦ ፓርክ አንድ ሰዓት ቆይታ እናደርጋለን። እዚህ ጊዜ ውስጥ እንግዲህ ሁሉም ቤተሰቦቻችን ከምጡ አሪፍ የማስጎበኛቸው ይሆናል ማለት ነው። ይህ በቃ የእግረኛ ወክወይ ነው ማለት ነው። ይሄ ጽድት ያለ መንገድ ተሰርቶለታል። እንጦጦ ሆኖ እንግዲህ አዲስ አበባን ቁልቁል በደንብ አድርጎ ማየት። ኔትወርክ ስታክ እያደረገ እየረበሸ ነው እና ለማንኛውም ይሄ ዝም ብሎ ጫካ የነበረ ቦታ ነው። አስከት ፈታ እንላለን። የለም እንደዚህ ብቻ መሄድ የለም። ለአንድ ቀን ይሆን ይሆናል፣ ያው ማየት ስላለብኝ ብቻ ነው እና ደግሞ እናንተንም እንዳስጎበኛችሁ ብዬ ነው ማለት ነው። ኔትወርክ እያስቸገረኝ ነው በመሀል። በጣም ይቅርታ ጠይቃለሁ ውድ ቻናል ቤተሰቦች። ለማንኛውም ዛሬ በአዲስ አበባ አናት ላይ በእንጦጦ ተራራ እንገኛለን። ለአንድ ሰዓታት ዛሬ አሪፍ ጉዞ የምናሳልፍ ይሆናል። እስኪ ሼር አድርጉት፣ ላይክ ያደርጋችሁ ግቡ፣ ሁላቸውም እንዲደርሳቸውና ዛሬ ይሄን ውብ ቦታ ቢያዩት እና ቢጎበኙት እጅግ በጣም እኔ ደስ ስለሚለኝ ሁሉም ቢያዩት ደስ ይለኛል ማለት ነው። እንዲያመልጣቸው አልፈልግም። የሚገርማችሁ ነገር የአየር ንብረቱ እጅግ በጣም ደስ ነው የሚለው። በጣም አሁን ሰዓቱ ስታዩት 5 ሰዓት አካባቢ ነው። በጣም አርፍጃለሁ። እንደምታዩት የስራ ቀንም ስለሆነ ብዙ ጎብኚዎች የሉም፣ ሰዎች የሉም። በእርግጥ ጠዋት ላይ በጣም ብዙ ስፖርት የሚሰሩ ወክ የሚያደርጉ በጣም ብዙ ሰዎች አሉ፣ ሁል ጊዜ ማለት ነው። አሁን ሰዓቱ 5 ሰዓት ነው፣ የስራ ቀን ነው። ግን የአየር ንብረቱ ሲታይ ግን ጠዋት 12 ሰዓት ተኩል ነው የሚመስለው ማለት ነው። እንግዲህ እንደምታዩት በቃ ዛፎቹ እንግዲህ ተመልኩት፣ እንዴት ደስ እንደሚል ማለት ነው። በጣም ወደ ኋላ ራሱ ብዙ ተጉዣለሁ። ረጅም ነው ከበር ጀምሮ እንግዲህ ሱሉልታ፣ የምታውቁት ሱሉልታ በር፣ በሱሉልታ በር ነው የገባሁት። እንግዲህ ቢያንስ 1 ኪሎ ሜትር ምናምን መጥቻለሁ ብዬ አስባለሁ እስካሁን ማለት ነው። ሰሚራዬ እንኳን ደህና መጣሽ ብያለሁ። በላይክ ገብቻለሁ፣ አመሰግናለሁኝ። አለን አብሽር ብላለች አሞዬ። መርሃባ። በእግር ነው በመኪና ጉዞ? አረ በእግር ነው፣ በእግር ነው ሰሚራዬ። ጉዞ እኮ ጉዞ ያው ብዙ አይነት ጉዞ አለ። እንጦጦ ያው ሃይኪንግ ነው። ሃይኪንግ ወይም ተራራ መውጣት ምናምን ደግሞ ያው ትራንስፖርት አትጠቀሚ ማለት ነው። በዛ ላይ እኔ እግረኛ ዩቲዩበር ነኝ። ምንም የምዋሸው የምደብቀው ነገር የለኝም። ሀሎ ሉሲ ዋረንስ ዩ ዌልካም ዲስ ኢስ ኢትዮጵያ አንድ እንጦጦ ፓርክ ዋን ኦፍ ዘ ቤስት ፕሌስ ቱ ቪዚት ኢን ኢትዮጵያ ሂር አንድ ዩ ዌልካም ዊ ኦል ኢንቫይት ዩ ቱ ካም ኢትዮጵያ አንድ ቪዚት አውር ቢሎቭድ ካንትሪስ አንድ ላንድ ኦፍ ኦሪጂንስ
this is the highest mountains at the top of Addis Ababa in the capital city of Ethiopia, and you will come again. ወደ ቻናሌ ቤተሰቦች አሁን ምን ጓዛለን ማለት ነው እንግዲህ እዚህ ውስጥ ምናምን የምታዩት የባህር ዛፍ እና ጽድ ነው ማለት ነው እንዳለ በቃ ጽዱ ለነገራቸው አልችልም ሚገራረም ጽድ ነው ያለው ወደኋላም ስንመጣ ባህር ዛፍም በጣም ነው ያለው ለየት ያለ ባህር ዛፍ ነው በነገራችን ላይ በጣም ቀጥ ብሎ እንደዚህ አይ ነው ይለያል ብቻ እዚህ ጋር ያለው ባህር ዛፍ ከሌላ ቦታ ከም እንደምናው አይደለም ዝርያው የተለየ ነው እና በጣም ደስ ይላል እዚህ ቦታ ላይ መተው ለሚዝናኑ ነው ፊልም መተው ለሚሰሩ ለጤናቸው ለሚሮጡ ብቻ ለሁሉ ነገር በጣም አሪፍ ነው እንግዲህ እንደዚህ ማለት ነው ዋው እንግዲህ በዚህ ውስጥ በርካታ ሬስቶራንቶች አሉ ሆቴሎች አሉ የተለያዩ ሎጆች አሉ መዝናኛዎች አሉ የህፃናት የአዋቂዎች የትልቅ ሰዎች የተለያዩ እንግዲህ የፈረስ ግልቢያ አለ ሳይክል አለ ሞተር መኪና አለ ዚፕ ላይን ደግሞ እንደዚሁ በኬብል ላይ ገደሉ ላይ እንደዚህ ኬብል ተደርጎ በኬብሉ ላይ እንደዚህ ዥው ብሎ ምናምን መሄድ አለ ማለት ነው በጣም በቃ በነገራችን ላይ ከፍተኛ የሆነ በጀት ያስፈልጋ ማለት ነው ይህን ጉዞ እንጦጦ ወደ እንጦጦ ፓርክ ለመግባት እኔ እስካሁን የመግቢያ አልከፈልኩም በባለፈው መጥቻለሁ የመግቢያ ክፍያ የለውም እስካሁን በነፃ ነው ግን ገብተሽ ውስጥ ላይ ብዙ ነገሮች አሉ ማለት ነው ከፍላችሁ የምትዝናኑበት በጣም ብዙ ነገሮች አሉ ማለት ነው እኔ ባለፈው እንዳየሁት ያው በየጊዜው አዳዲስ መዝናኛዎች ይጨመራሉ ግን ትንሽ ያው ወደድ ይላል ቱሪስት ስታንዳርድ ነው ማለት ነው ውስጥ ላይ ከፍላችሁ ነው የምትዝናኑት ማለት ነው የምትበሉት የምትጠጡት ያው በጀት ያስፈልጋል እናንተ እንደፈልጋችሁ ግን ተዝናንታችሁ መሄድ ትችላላችሁ ማለት ነው እዚህ ጋር ስለ ደከመን ትንሽ አረፍ ብለን ነው ወይ እንዴት እንደሚያምር ሰላም ሰላም ቱኪ እንኳን ደህና መጣሽ ወደ ቤተሰብ አው ያደከማል ትንሽ አረፍ ልበል ብዬ ነው ግን አስቀኛችኋለሁ ማለት ነው ቁጭ ብልም እንደዚህ እዚህ ጋር ድልድይ ጋር ላይ ነው ቁጭ ያልኩት ማለት ነው በዚህ እንደዚህ ውሃ ምናምን የሚወርድበት አለ ማለት ነው እና ገና ውስጥ ላይ ያልደረስን ማለት ነው በጣም ብዙ መዝናኛዎች አሉ እስከ ዛሬ ድረስ በባለፈው መጥቻለሁ እኔ በነፃ ነው መግቢያው ግን ውስጥ ከተገባ በኋላ በጣም ገንዘቦች ያስፈልጋሉ ማለት ነው እያንዳንዱ ነገር እየከፈልሽ መዝናናትም መጠጣትም መብላትም ይቻላል ማለት ነው እነዚህ ቆሻሻ ማስገቢያ ቅርጫቶች ናቸው ሜዳ ላይ ቆሻሻ መጣል አይቻልም ማለት ነው እና ኬት ቦክሶች ናቸው እነዚህ እዚህ ጋር እንደዚህ ይጣላል ማለት ነው ወይ ጽዱ ጥላ እንዴት ደስ እንደሚል ቱኪዬ እንጠጦ ተራራ የእንጠጦ ፓርክ ላይ ነው ያለሁት ማለት ነው ዛሬ የእንጠጦ ፓርክ ጉዞ እያደረግን ነው እስኪ ሼር አድርጊ ሌሎች መተው አብሮን እንዳሳልፉ ማለት ነው አንድ ሰዓት ነው የማሳልፋት ጊዜ ያው
ወይ እንደ ደስ እንደሚል ኢት ኮኔክሽን በግን በጣም ያስቸጋሪ ነው። የሚገርማችሁ ነገር ቶሎ ቶሎ እየጠፋብኝ ነው። ማየ ደክሞሽ ነው? ላሸክምሽ? እሺ፣ አብሽር፣ አይዞሽ። አብሽሩ፣ አብሽሩ፣ ፈጣሪ አጽናቸው። አብሽሩ፣ ሀዘን ከባድ ነው። ከባድ ነው ማዘር፣ ይከብዳል እኮ እንጨቱ እርጥበትም ዝናብም ስለመጣው ትንሽ ከበድ ይላል። አብሽሩ፣ አብሽሩ። ይሄ ነው መርዶ መጥቶልኝ፣ ይኸው አይኔ ልትጠፋ ነው። እሱም ባብያውበት ቁጥር እየየ ነው። ፎቶ ትልቁ ቀበሩብኝ። ይህም በቀደም ታገኘሁት ቆፍሬ ማዘር። ታዲያ እኮ ሀዘን እኮ መጥፎ ነው፣ ለእሱም አይጠቅሙም። እንደገና ደግሞ እናንተም ትጎዳላችሁ። ለእናንተ ነው ጉዳቱ፣ ለእናንተ ነው ይህን በይህን ባያችሁ ቁጥር ለቅሶ ከባድ ነው። መንታዎች ናቸው። ያኛው እየሱ ምንም አይሰማም፣ የአንዱም አልተሰማም፣ የዚህም አልተ የዛን ማየ ማማ ያለው በዚህ ነው። ማማ ላይ ሆኖ ወደ ታች አዲስ አበባ ነው የሚያቸው። አዎ ውድ ቻናል ቤተሰቦች፣ እንጦጦ ፓርክ ውስጥ ያው እንዳያችሁት አንዲት እናት እንጨት ለቅማ ከዚህ ከባህር ዛፉ የሚረግፈውን የደረቀ እንጨት ምናምን ሰብስባ ስትሄድ አርፋ አግኝቻት እሷን አሸክሜ ኪሴ ያለች የሚጥጢ ነገር ሰጥቼ እንግዲህ ምርቃቷን ተቀብዬ ጉዞ ቀጥለናል ማለት ነው። አንዳንዴ በመንገዳችሁ ላይ ምንም ባይኖራችሁ እንኳ ግን ልባችሁን የሚሰብር ከንፈራችሁን የሚያስመጥጥ ብዙ ብዙ ነገር ይታያል ማለት ነው። እንግዲህ ሀገራችንን ሰላም፣ አንድነት፣ ፍቅሩን እና ደስታውን ያምጣልን ማለት ነው። የስቤ ቤት ወጥቼ እንዲትቤ ሳይሆን ድንገት ነው የወጣሁት። በእርግጥ ሴትዮዋ ምን እንደሆነ ታውቃለች። መከላከያ ሁለት ልጅ ልከዋል እና ከዛ አንደኛው ሞቷል ብሎ መርዶ ነግሯታ ማለት ነው። እና ከዛ ያው ፎቶ ፍሬም አለ አይደለ መቼም እና
ፎቶ ፍሬም በትልቁ የተሰራውን ያንን ልጆች ደበቁብኝ ብላ ግን ትንሽ ዋሊት ሳይዝ ፎቶግራፍ ግን ምን አድርጓል መሰለሽ እዚህ ከዚህ ከብብት እንደዚህ ብብታቸው ውስጥ እንደዚህ አስገብተው በዚህ ቁጣ አስገብተውት ምናምን እሷን እንደዚህ ያወጡ ያዩ ቁጭ ሲሉ ሲያርፉ ምናምን እሷን ያዩ ያለቀሱ ነው ያገኘዋቸው እንደዚህ ያገጫቸው ይዘው ምናምን እንጨት በጣም ከባድ ነው እንጨቱ አደክሟቸው አርፈው ከዛ ደግሞ ፎቶአቸውን ከዚህ አውጥተው እንደዚህ ያዩ ያለቀሳሉ እና ማለት ነውና በጣም ከባድ ነው በጣም ያሳዝናል አንዳንዴ ከስስ ውስጥ 50 ብር ቢኖር እንኳን ግን ካንቺ ችግር የባሰ ሰው ምናምን እንደዚህ ስታይ በቃ ራስሽን በቃ መቆጣጠር ሁላ ያቅተሻል እኔ በግሬ ልሄድ ሁላ ልትትቻለሽ እና ማለት ነው በጣም ያሳዝናል አይናቸው ሁሉ በቃ ድክ አይናቸው በጣም በቃ የሚያለቅሱበት አይናቸው ፍዝዝ ሁላ ብሎ ማለት ነው እና ልሞት ነው ልጄ በለቅሶ አሁን አርድተውኝ ነው ያንኛው ልጄም እንግዲህ ከአንድ ቤት ሁለት ልጅ ልከው ማለት ነው ያኛው ልጄም እስካሁን ድረስ አድራሻው የለም የዚህኛው ሞቷል ብለው መርዶ ነግረውኝ ነው ብለው ልጃቸው ኮማንዶ ነው አንደኛው ኮማንዶ ነው እንግዲህ አንደኛው ደግሞ መከላከያ ውስጥ ያለ ነው ብቻ በጣም ያሳዝናል ማለት ነው ብዙ እናቶች አሉ በነገራችን ላይ ዝንጠጦ ውስጥ አይታችሁት በፊት አይታችሁት ከሆነ ጠቅላይ ሚኒስተሩ ምናምን እንደዚህ የሆነ አንዳንድ በጎ አድራጎት ልጆች ምናምን እንደዚህ ገንዘብ ሲሰጧቸው ሲያቋቁማቸው እና እዚህ ውስጥ ደግሞ የስራ እድል ሲፈጠርላቸው ምናምን አይተናል እና ግን እንደዛም ሆኖ ግን በጣም ብዙ ስለሆነ አሁንም እዛው ያነጃችን ጥጦ ጫካ ውስጥ የረገፈ ቅጠል የደረቀ እንጨት እየሰበሩ በቃ ህይወታቸውን የሚገፉ እናቶች አሉ ማለት ነው እና ብቻ በጣም ልብ ይሰብራል ማለት ነው አንዳንዴ በመንገዶች ላይ የሚያጋጥሽ ነገር እንደዚህ ነው ብቻ ሀገራችንን ሰላም ያደርግልን ሁሉ ነገር ያስተካክልልን እንላለን። እኔ ለመዝናናት መጥቼ ጉዞ ለማድረግ ነው የመጣሁት፣ ግን ይሄ በአጋጣሚ ያጋጠመ ክስተት ነው። ለማንኛውም ወደ ጉዟችን እንመለሳለን። ሰላም ሰላም ሁላችሁም ብላለች ሙነ ሲማዬ፣ እንኳን ደህና መጣሽ ብያለሁኝ። በላይ ገብቻለሁ ብላለች፣ ከልብ እናመሰግናለን። ያላ ሶብሮን ይስጣችሁ ያረብ ብላለች። አዎ በጣም ያሳዝናል። በጣም ፈጣሪ ያግዛቸው ክፍት ነው ብላለች ሙነ ሲማዬ። ከልብ አመሰግናለሁ ስለምታግዙ ስለምታበረታቱኝ ከልብ አመሰግናለሁ። ሄሎ ሃው አር ዩ? ፋይን። እንደምታዋቸው በርካታ ቱሪስቶች ናቸው ፓርክ በጠዋት መጥተው ያው ሲዝናኑ ቆይተው ከረመውም ሊሆን ይችላል። እንግዲህ አሁን ግን ያው እየወጡ ነው የሚያሳየው ማለት ነው። እና የእንጥጦ ጉዟችን አሁንም አላለቀም፣ ገና ወደፊት እንሄዳለን። አብራችሁ አሁኑ ከኛ ጋር ሆኑ። አዎ በጣም ደግሞ ክርስቲያን እናት ነች እና ያው ክርስቲያኖች ደግሞ ትንሽ ሀዘን ላይ ጠበቅ ያደርጋሉ እና ከባድ ነው። ለሟችም አይጠቅምም መልቀስ፣ ለሟችም አይጠቅምም ለቆመውም እንደዚሁ ማለት ነው። ከባድ ነው። በየቀኑ በየጊዜው በቃ ልብ የሚሰብር ነገር በጣም ብዙ ነው። ፈጣሪ ብርታቱን እንደው መከራውን ያንሳልን። ሁሉም በያለበት ሰላም ይሁን። አዲስ ዜና ሰላም፣ ፍቅር፣ ደስታ እና በቃ ተስፋን ያምጣልን ማለት ነው። ሀዘን የምንሰማበትን ያርቅልን። ችግር የምንሰማበትን ሰቆቃ እነዚህ ማረፊያዎች ናቸው ማለት ነው። የብስክሌት መንጃዎች አሉት።
ይሄ በታች በኩል እንደዚህ በብዙ በርኩ ነው እንግዲህ የተለያዩ መንገዶች ናቸው ያሉት። በዚህ በኩል ሳይክል አለ፣ በታች በኩል እዚህ የሰው እግረኛ አለ። እስኪ ትንሽ ንሩጥ። እዚህ ጋር ዳገት አላት ማለት ነው። እንደዚህ ጋር እንደምታዩት ወደ ታች ዳገት ምናምን አላት እና ትንሽ ልብ ትፈትናለች፣ ልብ ድካ ምናምን። ግን የእግር ጉዞ ማድረግ በጣም ደስ ይላል፣ ለጤና ጥሩ ነው፣ ስፖርት ነው፣ ለልብ መስተካከል እንደዚሁ አሪፍ ነው ማለት ነው እና እንቅስቃሴ እናንተም ባላችሁበት ማድረግ ያስፈልጋል ማለት ነው። አይደክምም? የእግር መንገድ ትወዳለህ? አዎ፣ በጣም ነው የምወደው የእግር መንገድ። እንደውም አሁን አዲስ አበባ ሆኜ ነገሮች ሁሉ ያው አዲስ አበባ ስትሆኝ እንደውም እዚህ እግር መንገድ የለውም፣ ብዙም የለም። አዲስ አበባ ክፍለ ሀገር እኮ በጣም የሚገራርም መልክዓ ምድር ነው ያለው፣ የሚገራርም ተራራ መውጣት፣ ሸለቆ፣ ገደል ምናምን በቃ እኔ ችግር የለብኝም። ከልጅነት ጀምሮ አስተዳደግም እንደዚህ ያው የገጠር ልጅ ነኝ ማለት ትችያለሽ እና ምንም አይመስለኝ። ልጅ ያለሁም ጉዞ ወዳለሁ፣ ልጅ ያለሁም ዝረት ወዳለሁ፣ አሁንም ወዳለሁ። እቃ መሮጥ ነው፣ ኳስ መጫወት ነው፣ በእግር መጓዝ ነው። ችግር የለብኝም። እና ያ ነገርም ደግሞ ጠቅሞኛልም እያስባለሁ እንጂ በህይወቴ ጉዳት የለው ማለት ነው። እነዚህ መቀመጫዎች ናቸው። የሚገርማችሁ ነገር እዚህ ጋር ጣውላው አለ። ይሄ ደግሞ ድንጋይ ነው። ድንጋዩ እንደዚህ ተቦርብሮ ጣውላው በስ ውስጥ ገብቷል ማለት ነው። ከዛ እንደዚህ እንደምታዩት ተበስቶ እዚህ ጋር ሰው ያርፋል ማለት ነው። ግን በቃ ነው ድንጋዩን እንዴት እንደጠረቡትና እንዴት አድርገው በውስጥ በኩል እንዳሾለቁት ማለት ነው። አንዳንዴ የፈጠራ እጆችንም ታያለሽ፣ ታደንቂያለሽ ማለት ነው። እና በየቦታው የቆሻሻ ማስቀመጫ ኪት ቦክስ እንትኖች አሉ። ሶፍት እንኳን መጣል አይቻልም፣ ምንም ነገር ጠብ ማድረግ አይቻልም ማለት ነው። እና ንጽህናው በጣም እንደምታዩት ነው፣ ጽድት ያለ ነው ማለት ነው። ይኸው እንግዲህ ሀገራችንም ላይ በጣም ብዙ ለውጥ አለ ማለት ነው። በተለይ አረንጓዴ አካባቢዎች ምናምን እንደዚህ የሚጎበኙ ቦታዎች ምናምን በጣም ደስ ይላሉ ማለት ነው። እንግዲህ ጥሩ ነገር ያለው እንደነዚህ አይነት ነገሮች ላይ ጥሩ ነገር በጣም አለ ማለት ነው። ሀገራችን ያው ውጭ ሀገር ላይ ብዙ ጊዜ ውጭ ሀገር ነው እንግዲህ እኛ የምናፍቀው በፊልም የምናየው ምናምን እንደ አይነት ቦታዎች ያው ሀገራችንም ተጀምሯ ማለት ነው። እንግዲህ በጣም ብዙ ቦታዎች አሉ ማለት ነው እና ብር ላለው ሰው ፍላጎት ያለው ሰው መዝናናት የትም ቦታ ሄዶ ይችላል ማለት ነው። ቦታዎች አሉ፣ የሚያማምሩ ቦታዎች አሉት። ያው እኛ የመጎብኘት ባህል ቤተሰብ ጋር እንደዚህ ጓደኞች፣ ቤተሰቦች ምናምን በአንድ ሆኖ ቤተሰብን